የእግዚአብሔር ቃል ወደ እኔ መጣ። እሱም እንዲህ የሚል ነበር፣ ገና በእናት ማህፀን እንድትጸነስ ከማድረግ በፊት መርጬሃለሁ። ከመወለድህም በፊት አንተን በመለየት ለሕዝቦቼ ሁሉ ነቢይ አድርጌ ሾሜሃለሁ። እኔም ልዑል እግዚአብሔር ሆይ ገና ልጅ ስለሆንኩ የመናገር ችሎታ የለኝም ብዬ መለስኩለት። እግዚአብሔር ግን እንዲህ አለኝ፣ ገና ልጅ ነኝ አትበል፣ ምክንያቱም የምትሄደው እኔ ወደ መልክ እስ ነው፣ የምትናገረውም እኔ የማዝን ቃል ሁሉ ነው። እኔም ከአንተ ጋር ሆኜ ስለምታደግህ እነርሱ ከቶ አትፍራቸው። ይህንን የተናገር እኔ እግዚአብሔር። ከዚያ በኋላ እግዚአብሔር እጁን ዘርግቶ ከበሮች አሰሰ፣ እንዲሁም አለ፣ እነሆ የምትናገረው ቃል ስጥቻለሁ፣ የእግዚአብሔር ቃል ነው።
ስለመፋ ኤርጋ ጳውሎስ ይሰዱራ ገረት ጢሞቴዎስ ይተርጌ ወቆናፉ ከነሁንዱማ ኢሳና ቦሚ ኢሳን ቨርሲስ ዱቢያፋኒ ከሳበው አከጅረኛቲን ጃለላን አመንቲዳን ኡፍቀቡናኒስ አመንቶታ ፈከኘተይ ናምሊ ተኮሌስ ኢጆሉማ ኬቲፍ ሲንቱፈቲ ሐማን ሉፉቲሞ ጫፈተ ኩልቁላ ነሞታፍ ዱቢሱት ጎርሱት ቨርሱሱቲስ ኡፍከኒ ሰገሌ ራጂ ዱበተሜ ማንጉዶኒ ሐርከ ኢሳኒ መታኬ ኢረካውዳኒስ ኬና ሐፉረ ሲፍከነሜ ሲኬ ሰጅሩሰናን ሂንደገቲ ነሞን ሁንዱኑ ኢትቡደቹ አደሙ ኬ አካ አርገኒት ኬና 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 ኬቲን ሆጀር ኢትስፍቀዲስ አቲ ኡፊ ኬ በርሲሳ ኬስ ኤገር ኢትጀባሉስ አከስጎቹ ኬቲን መታ ኬ ወረሲ ደጋኒስ ገረፈይናትን ጌስታ ኩንጀቸው አቀዮት እግዚአብሔር ከናንተ ጋር ይሁን። የጌታችን የኢየሱስ ክርስቶስ ወንጌል ቅዱስ ዮሐንስ እንደጻፈው ዮሐንስ ወንጌል ምዕራፍ 1 ከቁጥር 18 15 እስከ 17 ያለው የክርስቶስን ቃል አነባለሁ። ከብዙ በኋላ ኢየሱስ ስምዖን ጴጥሮስን የዮና ልጅ ስምዖን ሆይ እነዚህ ከሚወዱኝ ይበልጥ ትወደኛለህን አለው። እርሱም አዎ ጌታዬ ሆይ እኔ እንደምወድህ አንተ ታውቃለህ ሲል መለሰልኝ። ኢየሱስም ግልገሎቼን መግብ አለው። ሁለተኛ ጊዜም የዮና ልጅ ስምዖን ሆይ ትወደኛለህን አለው። እርሱም አዎ ጌታዬ ሆይ እንደምወድህ ታውቃለህ አለው። ኢየሱስም ጠቦቶቼን ጠብቃለሁ። ሶስተኛ ጊዜም የዮና ልጅ ስምዖን ሆይ ትወደኛለህን አለው። ሶስተኛ ጊዜ ትወደኛለህ ስላለው ጴጥሮስ አዘነና ጌታ ሆይ አንተ ሁሉን ታውቃለህ እኔ እንደምወድህ ታውቃለህ አለው። ኢየሱስም እንዲህ አለው በጎቼን አሰማራ።
የክርስቶስ ቃል ነው። የክርስቶስ ቃል በቃሉ እንደሰማነው የመታዘዝን የማደርገድን እንዲሁም ትልቁን ምስጢር የሆነውን ክረታዊ ምስጢርን ለመቀበል ቃል ማላቸው አሁን እንሰማለን። ይህንን ስነ ስርዓት አብረን እንሰማለን። የተወደዳችሁ ልጆች ሆይ ወደ ማርገ ክህነት ከመቀበላችሁ በፊት ስለምትቀበሉት የክህነት አገልግሎት በሕዝብ ፊት ሐሳባችሁን መግለጽ አለባችሁ። በማርገ ክህነት ውስጥ ከጳጳሳት ጋር እንዲሁም ከአለቆቻችሁ ጋር እንደ ትጉ ሰራተኞች ሆናችሁ የጌታን መንጋ በመጠበቅ በመንፈስ ቅዱስ መሪነት ባለማቋረጥ የክህነትን አገልግሎት ለማከናወን ወስናችኋልን? አሁን ወስና የወንጌልን የምስራች ቃል በማብሰርና የካቶሊካዊት ቤተ ክርስቲያን ሃይማኖት ትምህርት በማስተማር የቃለ እግዚአብሔር አገልግሎት በጥበብ በታማኝነትም በሚገባ ለመፈጸም ወስናችኋልን? የዚያን ሱፊት በመከተል ለእግዚአብሔር ምስጋናና ለሕዝበ ክርስቲያን ቅድስና በተለይ በቅዳሴ መስዋዕትና በንስሐ ምስጢር በመንፈሳዊነትና በታማኝነት የክርስቶስን ምስጢራት ለመፈጸም ወስናችኋልን? አዎን ወስነናል። የጸሎት ትእዛዝ ሳታቋርጡ በመፈጸም ለእናንተ አደራ ስለተሰጠው ሕዝብ ከእኛ ጋር የእግዚአብሔርን ቸርነትና ምሕረት ለመለመን ወስናችኋልን? አዎን ወስነናል። እንደ ንጹሕ መሥዋዕት ራሳችሁን ለአብ ካቀረበው ሊቀ ካህናት ከሆነው ክርስቶስ ጋር በየቀኑ ራሳችሁን በጥብቅ አንድ ለማድረግና ለሕዝበ ደህንነት ራሳችሁን አሳልፋችሁ ለመስጠት ወስናችኋልን? አሁን ወስኛለሁ። አሁን ወስኛለሁ። አሁን የተአዘዞ መሐላ የሚያደርጉበትንና ትልቁን ቃላቸውን ደግሞ በታማኝነት ጊዜ ቢከብድ በስብከትም ሰምታችኋል። ሁሉ ነገር ቢሆንም ዋናው ታዛዥ ሆኖና ለገቡበት ቃል ታማኝ መሆን እንዳለባቸው የተአዘዞን መሐላ አሁን ደግሞ
ሁላችንም ካህናቶች እጅ መጫንን በሰልፍ እናመካለን። ኢየሱስ ክርስቶስ ለሕዝበ ክርስቲያን
ክርስቲያን ቅድስናና የቅዳሴ መስዋዕት ለማቅረብ ሁሉ ጊዜ አንተ ጋር ይሁን። አሜን። መላኩ ኢየሱስ ክርስቶስ ለሕዝበ ክርስቲያን ቅድስናና የቅዳሴ መስዋዕት ለማቅረብ ሁል ጊዜ ካንተ ጋር ይሁን። ለዘላለም ካህን የሆነው ጌታ ኢየሱስ ክርስቶስ ወይንና እንጀራ ቀረበ። ለእግዚአብሔር ቀርቦን የቅዱስ ሕዝብ ስጦታዎች ተቀበል። የምታደርገውን እወቅ። የምታከናውነውን ምሰል። ሕይወትን የጌታ መስቀል ምስጢር እንዲመስል አድርግ። ይህ ለአንተ ለአብርሃም የተሰጠ ስጦታ ነው። ኢየሱስ ክርስቶስ ወይንና እንጀራ ቀረበ። ለእግዚአብሔር የቀረበውን የቅዱሱን ሕዝብ ስጦታ ተቀበል። የምታደርገውን ወቅ የምታከናውነውን ምሰል። ሕይወትህን የጌታ መስቀል ምስጢር እንዲመስል አድርግ። ይላንተ ለመላኩ የተሰጠ ስጦታ ነው። አሁን የክህነት አሰጣጥ ስነ ስርዓቱ አልቋል። አባታችን አቅፏቸው ይስሟቸዋል። ከዛ በኋላ ደግሞ አለቃቸውም ይስሟቸውና ካህናቶችንና እንዲሁም ቤተሰብን ደግሞ ሁሉንም ሰላም በመባባል የሰላምታ ምስጢርን ይፈጽማሉ። እልል እያላችሁ እየዘመናችሁ